ፍጻሜ ቴሌቪዥን አስደናቂውን የክብር ፍጻሜያችንን የሚያበስር የቴሌቪዥን ፕሮግራም አሁን ጀመረ። የምሥራች! ኢየሱስ በቶሎ ይመጣል። ጤና ይስጥልኝ። በመላው ዓለም ሆናችሁ የድንቅ ፍጻሜ ዝግጅቶችን በጀምም ቴሌቪዥን እና በድንቅ ፍጻሜ ዩቲዩብ የምትከታተሉ ቤተሰቦቻችን ጸጋና ሰላም ከሁላችን ጋር ይሁን። ዛሬ የምንገኘው በእስራኤል ኤምባሲ ውስጥ ነው። እንግዲህ በእስራኤል አሁን ያለውን ወቅታዊ ጉዳይ ለአድማጭ ተመልካቾቻችን ለማድረስ ምንጩ ላይ እንገኛለን ማለት ነው። እንግዲህ ዛሬ ከልዩ እንግዳ ጋራ መጥቻለሁኝ። ዛሬ ልዩ እንግዳችን በኢትዮጵያ የእስራኤል ምክትል አምባሳደር የሆኑት ሚስተር ቶሜር ናቸው። እንግዲህ ከሳቸው ጋራ የሚኖረን ቆይታ እንድትከታተሉ በአክብሮት እንጋብዛለን። First of all, thank you for ከሁሉ አስቀድሜ ለዚህ ቃለ ምልልስ ፈቃደኛ ሆነው በቢሮ ስለተቀበሉን ማመስገን እወዳለሁ። ያሬድ ለዚህ ኢንተርቪው ስለጋበዝከኝ አመሰግናለሁ። ወደ ጥያቄ ልግባና በመጀመሪያ ራስዎ ለተመልካቾቻችን ቢያስተዋውቁ መልካም ይመስለኛል። introduce yourself for our viewers. Yes. So again, thank you for having me on your show. My name is Tomer Bar-Lavi. በትክክል በፕሮግራማችሁ ላይ ስለጋበዝከኝ እያመሰገንኩ ስሜ ቶሜር ይባላል። በኢትዮጵያ የእስራኤል ምክትል አምባሳደር ነኝ። በአዲስ አበባ 4 ወር ያህል ቆይቻለሁ። አዲስ ነኝ ማለቴ ነው። አዲስ አበባ በቆየሁበት አጭር ጊዜ በጣም ድንቅ ሰዎችን ተዋውቂያለሁ። በደስታ የተቀበሉኝ ሰዎችንም አግኝቻለሁ። Met many amazing people and really the incredibly warm people in Ethiopia. They're very welcoming. So I've had a great experience so far. Yeah, even if you have spent only 4 months here, I hope you know a lot about Ethiopia. So how to explain the relationship between Ethiopia and Israel? So Ethiopia and Israel have a very strong and ancient bond. ልክ ነው። ኢትዮጵያና እስራኤል ጠንካራና የቆየ ትስስር አላቸው። እንደሚታወቀው የእኛ ታሪክና ባህል የሚቀዳው ከመጽሐፍ ቅዱስ ነው። በመጽሐፍ ቅዱስ ውስጥ ኢትዮጵያ ብዙ ጊዜ የተጠቀሰች ሀገር ናት። ከነዚህ መካከል በጣም ታዋቂው ታሪክ የንጉሥ ሰለሞንና የንግሥተ ሳባ ታሪክ ነው። ያ የተለየ ታሪክ ሲሆን የሁለቱ ሀገሮች ግንኙነት መሰረት ነው። ሌሎችም ብዙ ታሪኮች አሉን። ያ ጠንካራ የጥንት ግንኙነት በአሁኑ ዘመንም የቀጠለ ነው። ዘመናዊዋ እስራኤል በ1948 ከተወለደችም በኋላ ሁለቱ ሀገሮች ትብብራቸውን ቀጥለው ነበር። The strong connection between our nations and our people, they've been strengthened also in modern times, since modern Israel was recreated in 1948, reestablished, and since then our two nations and our two countries have had periods of very strong cooperation. So we have a strong bond. Yeah, there is spiritual, historical, cultural ties between Ethiopia and Israel, and a long time before, as you said, especially written in the Bible many times, many places. So we are very lucky having these peoples together now, just you and me. So the next question: how do you express 1948, the different occasion for Israel's? So 1948 was when we were able to regain our independence and sovereignty on our land, the people of Israel in the land of Israel. It's when the state of Israel, the modern state of Israel, was born. And now, as I mentioned, our heritage goes back thousands of years. 1948 ነጻነታችንና ሉዓላዊ ሀገር መሆናችን ያረጋገጥንበት ጊዜ ነው። የእስራኤል ሕዝብ የእስራኤልን ምድር ያገኘበት ጊዜ ማለት ነው። አዲሲቱ እስራኤል የተወለደችበት ወቅት ነው። ውርሳችን ሺህ ዓመታትን ወደ ኋላ የሚጓዝ እንደመሆኑ በመጽሐፍ ቅዱስም ላይ የእስራኤል ሕዝብ ተማርከው እንደሚሄዱና ከምርኮም እንደሚመለሱ ተደጋግሞ ተጽፏል። የመጀመሪያው ምርኮ በ586 ዓመተ ዓለም ማለትም ከ2500 ዓመታት በፊት ሲሆን ወደ ባቢሎን የተጋዝንበት ነው። ከ50 ዓመታት በኋላ ብዙዎች ወደ ምድራቸው ተመልሰዋል፣ በዚያም መኖር ጀምረዋል። ረጅሙ መበተን የሆነው ግን በ70 ዓመተ ምህረት ነበር። ሮማውያን መቅደሱን ባወደሙት ጊዜ ማለቴ ነው።
ከኔ ጀርባ የሚታየው ቅዱሱ ስፍራ ነው። በዚህ የተቀደሰ ተራራ ላይ የእስራኤል አምላክ መቅደስ ነበረ። በ70 ዓመተ ዓለም ሮማውያን የጠፉት ያንን መቅደስ ነበረ። ከዚያ በኋላ ነበር እንግዲህ ለ2000 ዓመታት ያህል የተበተን ነው። ጥቂት ሰዎች በምድር ላይ ቀርተው ነበር። በ1948 ግን ሉዓላዊነታችን በይፋ ታውጇል። በመላው ዓለም ተበታትነው የነበሩ ህዝቦቻችን እየተሰበሰቡ ነው። ጥቂቶችን ብንሆን ማንነታችንን ጠብቀን ነው የኖር ነው። ከዚያም በኋላ አገራችንን ስንገነባ ቆይተን አሁን ዘመናዊና የበለጸገች ሀገር አለችን። ይህ እንግዲህ የእስራኤልን ታሪክ ባጭሩ ስንገልጸው ነው። And since then, 75 years, we've been developing our country, and we've developed into a modern, successful, prosperous state. So that's a short story of Israel with the modern part starting in 1948. Oh, that's great. በጣም ደስ ይላል። ብዙዎችን ክስተት ተአምር ብለው ይጠሩታል። በሕዝቅኤል 37 ላይ ከመቃብር መውጣት በሚልም ተገልጿል። እርሶም ተአምር ነው በሚለው ይስማማሉ? It is a miracle. You know, our first Prime Minister, David Ben-Gurion, he wasn't the biggest believer, I would say, but እንደሚታወቀው የመጀመሪያው ጠቅላይ ሚኒስትራችን የሆኑት ዴቪድ ቤንጎሪዮን በጣም የሚታወቅ ንግግር አላቸው። አሁን ያለችውን አዲሷን እስራኤል መግለጽ የሚቻለው በተአምር ካመኑ ብቻ ነው ብለው ነበር። እኔም በግሌ የማምነው ተአምር መሆኑን ነው። አንተ እንደተናገርከው በሕዝቅኤል ላይ ብዙ የደረቁ አጥንቶች ዋሻ ውስጥ ካየ በኋላ ህዝብ ሆነው ህይወት አግኝተው ሲወጡ ተመልክቶ ነበር። ይህ የ1948ን የሚመለከት ይመስለኛል። ከ1948 ወደ ኋላ 10 ዓመት ብትመለከት ዘግናኝ ጭፍጨፋ ተፈጽሞብን ነበር። በተለያዩ ሀገሮች ላይ ብዙ መከራና ጭቆና ሲደርስብን ነበር የኖር ነው። ግን በ1948 እንደገና ህይወት አግኝተን ነፃነታችንን አውጀናል። ስለዚህ ተአምር የሚለው ቃል የሚያስማማን ነው። ያም ቢሆን ግን እዚህ ላይ ለመድረስ ብዙ መሰራቱ መታወቅ አለበት። of exile, expulsions, oppression in different countries. Suddenly these bones came to life and we regained our spirit and our independence in our homeland. So there must be some miraculous aspect to it. I would have to agree with you. But it also took a lot of hard work from many people. በኢትዮጵያና እስራኤል መካከል መንፈሳዊ ታሪካዊና ባህላዊ ግንኙነት መኖሩን እርስዎ እንዳሉት ብዙ ምን ያስቆጠረ ሲሆን ይህም በተደጋጋሚ በመጽሐፍ ቅዱስ ተጽፎ እናገኘዋለን። እኛ እድለኞች ነን። እኛ አብረናው እንደተቀመጥነው ማለቴ ነው። ሁለቱም ሀገሮች አንድ ናቸው። እስራኤል አሁን ወዳለችበት ወቅታዊ ጉዳይ መለስ እንበልና ጥቅምት 7 ላይ ምንድነው የተፈጸመው? ያን አጋጣሚ ያልተጠበቀ ልንለው እንችላለን ወይ? ብዙዎች ያንን ጥቃት ያልተገመተ ጥቃት ብለውታል። የኔ ጥያቄ ምንድነው? በእርግጥ የጥቅምት 7ቱ ጥቃት ነው ያልተገመተው ወይስ ስለ ጦርነቱ የነበረው ዝግጅትም ያልተገመተ ነበረ? ይህን የምጠይቅበት ምክንያት ጥቃቱ ሰፊ ሽፋን ስለነበረው ነው። በአየር በምድርና በባህር ላይ ጭምር ነበር። እናም እስራኤል ስለዚህ ጦርነት ምንም መረጃ አልነበራትም ማለት እንችላለን? Hamas, the terrorist organization that's been ruling over Gaza, the Gaza Strip for the last 16 years, we knew that they were a murderous terrorist organization, that their plans, their goal in the end was to destroy Israel. But at the same time, we thought that there had been some kind of a cold understanding because we had strong security, and at the same time we were working to help and improve the lives of the innocent people in Gaza. Unfortunately, Hamas neglects those innocent people, but Israel was allowing about 20,000 to come in every day. ተመልከት፣ ስለ ሐማስ ያለው ነገር ግልጽ ነው። አሸባሪ ድርጅት እኮ ነው። የጋዛ ሰርጥን ላለፉት 16 ዓመታት አስተዳድረዋል። ብዙ አሸባሪ ድርጅቶች እንደመኖራቸው ሁሉ ሐማስም እስራኤልን ማጥፋት ዋነኛ አጀንዳው ነው። እንደሚታወቀው ደግሞ እኛ ጠንካራ የደህንነት ተቋም አለን። በተጨማሪም በጋዛ የሚኖሩ ንጹሃንን ህይወት ለመለወጥም ስንሰራ ነው የቆየ ነው። እነዚህ ነዋሪዎች ሐማስ ረስቷቸዋል። በየቀኑ ወደ 20 የሚጠጉ የጋዛ ነዋሪዎች የሚተዳደሩት እኛ ሀገር መጥተው በመስራት ነው። ከተለያዩ ዓለም አቀፍ አጋሮቻችን ጋር በመሆን ጋዛ ላይ የምንሰራቸው ትልቅ ፕሮጀክቶች አሉን። ይህን የምናደርገው ሐማስ በመሰረተ ልማት አንዳች ኢንቨስት ስለማያደርግ ነው። 50%
የጋዛ የኤሌክትሪክ አቅርቦት ከእስራኤል ነው። የጋዛ ነዋሪዎች ከሚጠጡት ውሃ 10% እንዲሁ እኛ ነን የምናቀርበው። ይህን ሁሉ የምናደርገው እነርሱ ለመርዳት ነው። መጥፎ አጋጣሚ ነው። እስከ ጥቅምት 6 ድረስ በእስራኤልና ሐማስ መካከል የተኩስ አቁም የነበረ ሲሆን ጥቅምት 7 ግን እኩለ ሌሊት ካለፈ በኋላ ይህን ፈጽሞ ያልጠበቀ ጥቃት ከፍቷል። እኛ የምናውቀው ነገር አልነበረም። ወደ 3000 የሚጠጉ አሸባሪዎችን ወደ እስራኤል ምድር አስገብቷል። እነዚህ ሴቶችን የሚደፍሩ፣ ንጹሃንን የሚገሉ፣ ልጆችን በወላጆቻቸው ፊት፣ ወላጆችን በልጆቻቸው ፊት ያረዱ፣ በቤታቸው ተቀምጠው የነበሩ ንጹሃንን በቤት እንዳሉ ያቃጠሉ ናቸው። በተጨማሪም በሙዚቃ ፌስቲቫል ላይ የነበሩ በ20 እና በ25 ዓመት መካከል ያሉ በሺህ የሚቆጠሩ ወጣቶች ነበሩ። ሐማስ ወደዚያ መጥቶ ሴቶቻችን ደፍሯል፣ አካላቸውን ቆራርጧል። ከ260 በላይ ሰዎችን ገደለ። ወደ 240 የሚጠጉ ሰዎችን አግቶ ወደ ጋዛ ወስዷቸዋል። ጥቅምት 7 1200 የሚያህል ሰዎችን ገድሏል። ወንዶች፣ ሴቶች፣ ህፃናት ጭምር የተገደሉ ሲሆን ህፃናት ከነህይወታቸው ተቃጥለዋል። በሺዎች ቆስለውብናል። 240 ሰዎች ታግተውብናል። በታሪካችን ከተፈጸመው የዘር ጭፍጨፋ የተረፉ ሰዎች ሳይቀሩ በጋዛ ውስጥ ታግተው ይገኛሉ። በጣም ዘግናኝና ያልተጠበቀ ጥቃት ነበር። ይህ ሁሉ ከተፈጸመብን በኋላ ሐማስ በጸጥታ እንድንኖር ነው የሚፈልገው። ይህ ሽብር ጥቃት በሚስጥር ነው ያደራጁት። በእስራኤል ላይ ከተፈጸመው የዘር ማጥፋት ዘመቻ በኋላ የአሁኑ ጥቃት በእስራኤል ላይ የተፈጸመ ዘግናኙ ጥቃት ነው። በእርግጥም ያልተገመተ ነበር። ለዓለምና ለጎረቤቶቻችን በሙሉ ማስተላለፍ የምንፈልገው ይህን የመሰለ ጥቃት በእስራኤል ላይ ከዚህ በኋላ ዳግመኛ የማይታሰብ መሆኑን ነው። We're now being held in Gaza by these terrorists. So for the people of Israel, this was a very traumatic day. It was a surprise. We didn't know that it would happen. We thought that we had come to somewhat of an understanding that Hamas was interested in keeping the quiet along the border, but they had been planning secretly this murderous attack. And this was the bloodiest attack for the people of Israel since the Holocaust. The single bloodiest day for the Jewish people since then. So it was really an unprecedented attack, and it can't happen again. That's our biggest message to the world and to our neighbors, is that something like this will never happen again, and we must protect our people. That's great. But Hamas called this ሐማስ ይህን ጥቃት የአላክሳ ጎርፍ በማለት ጠርቶታል። ለጥቃቱ ሃይማኖታዊ ሽፋን ለመስጠት አስቦ ነው ማለት ይቻላል። Does it mean Hamas intended to give a religious cover for this war? So it's interesting, we see throughout the decades that we've had conflict with Hamas and with other radical Palestinian factions, that every time that they want to really inspire people to... ባለፉት ዓመታት በሙሉ ከሐማስና ከሌሎችም አክራሪዎች ጋር ግጭት በተነሳ ቁጥር ከአላቅሳ መስጊድ ጋር የማገናኘት ባህል አለ። ይህን የሚያደርጉት ህዝቡ ተቆጥቶ እንዲነሳ ነው። ከጀርባ የምታየው መቅደሱ የነበረበት ከተማ የኢየሩሳሌም ፎቶ ሲሆን የአላቅሳ ግቢ ነው። በመካከል የምታየው አለታማው ጉልላት ነው። ይህ መቅደሱ የነበረበት ስፍራ ነው። በቀኝ በኩል ደግሞ ያለው የአላቅሳ መስጊድ ነው። በፍልስጤም አክራሪዎች በኩል አንድ ትርክት አለ። እርሱም እስራኤል አላቅሳን ማጥፋት ትፈልጋለች የሚል ነው። ይህን በማስተጋባት ህዝቡ በእስራኤል ላይ በጥላቻ እንዲነሳ ይጥራሉ። እስራኤል የሁሉንም ሃይማኖቶች ነጻነት ታከብራለች። በእኛ መካከል እንኳ ወደ 20% የሚጠጉ ሙስሊሞች አሉ። መስጊዱም ጥበቃ ይደረግለታል። በአጠቃላይ ወደ 2 ሚሊዮን የሚጠጉ ሙስሊሞች በእስራኤል ይኖራሉ። ሁሉም እንደ ማንኛውም ዜጋ እኩል መብት ነው ያላቸው። በሰራዊታችን ውስጥ ሙስሊም ወታደሮችም አሉ። ይህ ሃይማኖታዊ ጦርነት አይደለም። እኛ አላቅሳን ባለበት ሁኔታ እንጠብቃለን። በየትኛውም የእስላም ቅዱስ ስፍራ ላይ ጉዳት አይደርስም። ለኛ የጦርነት የሃይማኖት ሳይሆን የህልውና ጦርነት ነው። የአይሁድና የሌሎች ዜጎች በሰላም የመኖር ጉዳይ ነው። ስለዚህ ምክንያት መሰረት የሌለው ሲሆን ሐማስ ይህን ክስ የሚያነሳው የፍልስጤማንና የእስልምናን ዓለም ድጋፍ ለማግኘት ነው። ነገር ግን አብዛኛው የሙስሊም ማህበረሰብ በዚህ የውሸት ክስ እንደማይታለል ተስፋ አድርጋለሁ። Protecting the Al-Aqsa Mosque, there's a status quo there. There's been no damaging of any Islamic holy sites within Israel.
And for us, this isn't a battle of religion. It's a battle of survival for our country and our people, and to keep our citizens safe. And our citizens, again, they include Jews, and they also include others, people of other backgrounds and other faiths. So that claim is completely unfounded, and it's just a way for Hamas to try and rile up support within the Palestinians and also within the Muslim world. And we really hope that most of the Muslim world is not falling for this fake news that they're trying to spread. ሐማስ ከዚህ ጦርነት ምን አተርፋለ ብሎ ነው የሚያስበው? So Hamas's intentions are, they've been out, they've been clearly stated for decades. Hamas was founded as an organization in 1987. And for the last 36 years, they have stated clearly that their final goal is the elimination of Israel, the destruction of Israel, to get all of the Jews off of the land, and to establish an Islamic state on the land, which will then in the future spread as an Islamic caliphate to other lands. So we can compare this ideology in a way to the ideology of ISIS, of the Islamic State, and of other Islamist terror organizations around the world. ሐማስ ዓላማውን በግልጽ ሲናገር ዓመታት አስቆጥሯል። እስራኤልን ማጥፋት ዋነኛ ተልእኮ መሆኑን ሲናገር ነው የቆየው። አይሁድን በሙሉ ከምድራቸው ማሳደድ እናም በዚያ ጭምር እስላማዊ መንግስት በመስረት ወደ ሌሎች ሀገሮች መስፋፋት ነው ምኞቱ። ይህን አስተሳሰብ ከአይሳይስና ከሌሎችም አሸባሪ ድርጅቶች ጋር ልናመሳስለው እንችላለን። በዚህም ጦርነት የተለየ ሐሳብ የላቸውም። የሌሎችን እገዛ ለማግኘት ጦርነቱ እንዲሰፋ ማድረግ ነው። አሁን ጦርነቱን እየተቆጣጠርነው ነው። በሰሜን በኩል ከሊባኖስ የሚነሳው ሂዝቦላም ጥቃት ከፍቶብናል። በየመን የሚገኙ የሁቲ ሚሊሻ እስራኤልን ለማጥቃት እየሞከረ ነው። በቀይ ባህር ላይ ያለውን የንግድ መርከብ እንቅስቃሴ ጥቃት ያደርሳል። ስለዚህ እኛ ደግሞ ሐማስ እስራኤልን ለማጥፋትና ህዝቧን የመግደል ልሙን እንዳያሳካ እየሰራን ነው። አሁን ያለው ሁኔታ ስንመለከት ታጋቾችን ወስደዋል። በዚያም ፋንታ እስረኞቻቸውን እየለቀቅ ነው። የህዝባችን ደም ሲያፈሱ የነበሩትን አሸባሪዎች ነው እየፈታን ያለ ነው እና አሁን የምንሰራው የሐማስ ህልም እንዳይሳካና የታገቱትን ሰዎቻችንን እንዲመለሱ ነው። Our prisons because they were convicted of murder. They have blood on their hands, and in exchange you have these young children, babies, and then mothers being held by Hamas. So we're working to prevent Hamas from reaching its goals and also to get our people back. በዚህ ሐማስ ፍላጎት ብቻ ነው እስራኤል ወደዚህ ጦርነት ተገዳ ያገባችው ልንል እንችላለን? Yes. We unfortunately, Israel invests in peace and in prosperity. We've been building our state for 75 years. We came from nothing. Our people were all refugees. በትክክል እስራኤል ኢንቨስት የምታደርገው ለሰላምና ለብልጽግና ብቻ ነው። ለ75 ዓመታት አገራችን ስንገነባ ቆይተናል። ከምንም ነገር ነው የተነሳ ነው። ህዝባችን ከተለያዩ የአውሮፓና የአረብ ሀገራት ገና መሰብሰቡ ነው። ከባዶ ነገር ተነስተን ነው አገራችን የገነባ ነው። የበለጸገች እስራኤልና የተሻሻለ የኑሮ ደረጃ ያላት ሀገር ሆናለች። እኛ በመልካም ነገር ላይ ነው ኢንቨስት የምናደርገው፣ በጦርነት ላይ ኢንቨስት አናደርግም። እንደ መጥፎ ዕድል ሆኖ ግን እንደ ሀገር ከተመሰረትንበት ማግስት ጀምሮ ብዙ ጠላቶች ተነስተውብናል። እነዚህ አንዳንዴ አገሮች ሲሆኑ፣ ሌላ ጊዜ ደግሞ አሸባሪ ድርጅቶች ናቸው። የሁሉም ዓላማ እኛን ማጥፋት ነው። ስለዚህ በመከላከያችን ላይ ኢንቨስት ለማድረግ ተገደድን ማለት ነው። በዚህም ጦርነት ቢሆን የኛ እጅ የለበትም። ጋዛ የመግባት ፍላጎትም አልነበረንም። ስምምነቶችም ነበሩ። ጋዛ የምንገባው ነዋሪዎቿን ለመርዳት ነበር። ነገር ግን በሐማስ በግድ ተስበን ጦርነቱ ውስጥ ገብተናል። ሐማስም ለጥፋቱ ዋጋ እየከፈለ ነው። We thought that we had reached some kind of a status quo and a way that we can help the innocent people of Gaza. And unfortunately, we were dragged into this war by Hamas. And Hamas is paying the price right now for their actions. How much ይህ ጦርነት ከምን ያህል ጊዜ በኋላ ሊያበቃ ይችላል? expectation? So our soldiers are working methodically within Gaza in order to clear the area of terrorists. Now, it's important to note that underneath the main, ወታደሮቻችን ጋዛ ውስጥ ያለ ረፍት እየሰሩ ናቸው። የሚሰሩትም አሸባሪዎቹ ያሉበትን ቦታ ለማግኘት ነው።
በጋዛ ውስጥ ሐማስ የገነባው 500 ኪሎ ሜትር ያህል ዋሻ አለ። ሐማስ ባለፉት 16 ዓመታት ከዓለም አቀፍ ለጋስ ተቋማት ያገኘውን በቢሊዮን የሚቆጠር ዶላር የህዝቡን ህይወት ለማሻሻል ከመጠቀም ይልቅ ጋዛ በመካከለኛው ምስራቅ የምትገኝ ብቸኛዋ ደሃ ሀገር እንደመሆኗ የባህር ዳርቻ እያላት የንግድ በር እያላት የተማረ ህዝብ እያላት በድህነት የምትማቀቅ በመሆን ስትሆን ነገር ግን መሰረተ ልማት ላይ ኢንቨስት ከማድረግ ይልቅ ለሽብር የሚጠቅሙ ጉዳዮች ላይ ኢንቨስት በማድረግ እስራኤል የማጥፋት ዓላማቸውን ለማስተካከት ነው የሚጠሩት። እናም ለ16 ዓመታት የተገነቡ የሽብር መሰረተ ልማቶችን ለማጥፋት ከጋዛ ዳግመኛ የሽብር ጥቃት እንዳይሰነዘርብን እየሰራን ነው። ይህ ጊዜ ይጠይቃል። ከከተማ ከተማ ከዋሻ ዋሻ እየሄድን ነው የምናጠፋው። በዚህም ሽብርተኞችን መያዝ ሽብርን ለማስቀረት እንሰራለን። መሪዎቻቸው ሲናገሩ እንደሰማነው ጥቅምት 7 የፈጸሙት ጭፍጨፋ ገና ጅማሮ ነው ብለዋል። ይህ ዓለም በሙሉ የሰማው ቃለ ምልሳቸው እኮ ነው። ስለዚህ ታላቁ ጦርነት ጅማሮ ከሆነ ገና ብዙ ጥቅምት 7ቶች ይጠብቁናል ማለት ነው። እኛ ደግሞ እንደዛ አይነት ዘግናኝ ጭፍጨፋ ዳግመኛን እንዲፈጸም ፈጽሞ አንፈቅድላቸውም። ለዚህ ነው ጦርነቱ የፈጀውን ያህል ጊዜ ፈጅቶ የታገቱብንም በሙሉ መመለስ እንፈልጋለን። ሐማስን ከጋዛ ማጥፋት እንሻለን። ጋዛውያንንም በሌላ አመራር የተሻለ ኑሮ እንዲኖሩ ነው የምንሰራው። They want to do more and more massacres of Israelis. So we can't allow them to get back to that state where they can conduct these horrific attacks. And that's why it will take as long as it needs to take. It will take as long as it takes to also bring all of our people back and also to destroy Hamas in Gaza and have a better future for Gaza under a different leadership. That's nice. በሕዝቅኤል 37 ላይ የእስራኤልን መሰብሰብ ካየን በኋላ ሕዝቅኤል 38 እና 39 ሁለት ምዕራፍ ሙሉ ስለ ጎግና ማጎግ ጦርነት ነው የምናገኘው። እናም እስራኤል በቅርቡ ይህን የጎግ ማጎግ ጦርነት ልትጋፈጥ ትችላለች ብለው ያስባሉ? Face this war in the near future? Well, we really hope not. We don't think that. Again, we don't consider this a religious war. Of course, many things in Israel, you can connect it one way or another to prophecies that happen. The ingathering of the exiles and the different things that we were talking about. አናስብም እንደዛ። ይህም ጦርነት የሃይማኖት ጦርነት አልነበረም። የእስራኤልን መሰብሰብ ከትንቢት ጋር ልታገናኘው ትችላለህ። ስለ ታምራት ያወራነውን አስታውስ። አሁን ግን የተዋጋን ያለነው ህዝባችንን ከሐማስ ጥቃት ለመከላከል ነው። ከሌሎች አካባቢዎች የሚነሱ ስጋቶችን ጭምር ለመከላከል፣ ለምሳሌ በሰሜን ከሊባኖስ አሸባሪ ድርጅት ከሂዝቦላ የሚነሳውን ጥቃት ማለትም ገሊላን ለመውረር ጥቃት የከፈተብን አሸባሪ ድርጅት ነው። በእርግጥ ከነዚህ ሁሉ አሸባሪዎች ጀርባ ያለችው ተዋናይ የኢራን አምባገነን መንግስት ነው። አሸባሪዎችን የምታስታጥቀው እና ዋና ዓላማው እስራኤልን ማጥፋት ስለሆነ ነው። እነዚህን ሁሉ ጥቃቶች በጥንቃቄ ነው የምንከታተላቸው። ነገር ግን ይህ ጦርነት ከዚህ በላይ እየሰፋ ሄዶ ሌላ ትልቅ ጦርነት ይሆናል ብለን አናስብም። But we hope that this is not going to expand into a much larger conflict at the moment. Good. What about ስለ ሶስተኛው ቤተ መቅደስ ያለው ነገር ምንድነው? በማህበራዊ ሚዲያዎች ላይ በከፍተኛ ደረጃ የሚወራው እስራኤል ሶስተኛውን ቤተ መቅደስ በመገንባት ላይ መሆኗ ነው። ስለዚህ ምን ይላሉ? temple? What about that? Well, it's important to note that the state of Israel is committed to the status quo on the Temple Mount, as we see above us again. We have an agreement that ever since we liberated our capital city of Jerusalem in 1967, we've had an agreement with the Islamic Waqf, the authorities that are in control over the holy sites on the Temple Mount. And that agreement... መታወቅ ያለበት ነገር አለ። የእስራኤል መንግስት ቅዱሱን ስፍራ በተመለከተ ያሉትን ስምምነቶች ያከብራል። ዋና ከተማችን ኢየሩሳሌምን ነፃ ካወጣንበት ከ1967 ጀምሮ የነበረ ስምምነት አለ። ከዚያ ጊዜ ጀምሮ በተቀደሰው ተራራ ላይ ያለውን የእስልምና ቅዱስ ስፍራ ከሚቆጣጠረው ባለስልጣን ጋር የተገባ ስምምነትም አለ። ምንም እንኳ መላው ኢየሩሳሌምን የመቆጣጠር ሉዓላዊ ስልጣን የኛ ቢሆንም መቅደሳችን ለመስራት ግን የተለየ እንቅስቃሴ እያደረግን አይደለም። ይህ ምኞት ነው፣ የሃይማኖት ሰዎች ምኞት ብቻ ነው እንጂ ምንም አይነት መሬት ላይ ያለ እንቅስቃሴ የለም። ከሙስሊሙ ማህበረሰብ ጋር የገባነውን ስምምነት አክብረን ነው የምንኖረው። የእስራኤል መንግስት ዲሞክራሲያዊ መንግስት ነው። የአይሁድ መንግስት ቢሆንም ዲሞክራሲያዊ መንግስት ነው ያለው። የዲሞክራሲን ትርጉም መጠበቅ
እንፈልጋለን። ለጠይቅን ጥያቄ ግን ምንም አይነት መቅደሱን መልሶ የመገንባት እቅድ የለንም። ወደ ምድራችን ተመልሰናል። በተቀደሱ ስፍራ ላይ እንጸልያለን። አሁን እያደረግን ያለነው ይህም ብቻ ነው። In our holy sites, and that's what we're sticking with right now. I think the Prime Minister የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ስለ ሶስተኛው ቤተ መቅደስ ደጋግመው ይናገራሉ። በቅርብም ባይሆን መቅደሱን የመገንባት እቅድ የላቸውም። to build this temple? Look, it's the kind of the dream of a third temple, of rebuilding the temple in Jerusalem. It's like something that when the Messiah comes or something, then maybe we will have the third temple. But until the Messiah comes, we're still waiting. And I think አየህ ሶስተኛው መቅደስ ቤተ መቅደስ የመገንባትን መሲሁ ሲመጣ እንደሚፈጸም ይታሰባል። መሲሁ እስኪመጣ ግን እንጠብቃለን። በአንዳንድ የሃይማኖት መሪዎች የሚነገር ቢሆንም እኛ ሶስተኛውን ቤተ መቅደስ በመገንባት ዓለም አቀፋዊ ግጭት እንዲቀሰቀስ ጨርሶ አንሻም። ከጎረቤቶቻችን ጋር በሰላም መኖር የምንፈልገው በቅርብ ጊዜ የተጀመረው የአብርሃም ኪዳን በሚል ከብዙ አረብ ሀገራት ጋር የሰላም ስምምነት አለ። ጥሩ መቀራረብ እየተፈጠረ ሲሆን ከሳውዲ አረቢያ ጋር የተጀመረው ጉርብትናም ከዚህ ጦርነት ማብቃት በኋላ ተጠናክሮ ይቀጥላል። ስለዚህ ከእስልምናው ዓለም ጋር ግጭት ውስጥ የመግባት ፍላጎትም የለንም። ዓላማችን ህዝባችንን ከጥቃት መከላከልና ከጎረቤቶቻችን ጋር በሰላም መኖር ስለሆነ ነው። So we have no desires to begin a conflict with the Muslim world. Our goal is only to protect our people and our citizens and to live in peace with our neighbors. Again, let me come back to the Israel Prime Minister Benjamin Netanyahu. ወደ እስራኤል ጠቅላይ ሚኒስትር እንደገና ልመለስና እሳቸው ያለ ክርስቲያን ጽዮናውያን እርዳታ የጽዮንን ህልም እውን ማድረግ አንችልም በማለት ይናገራሉ። ይህን እንዴት ያዩታል? Of Zion, እዚህ ላይ ማለት የምፈልገው ከዘመናዊ የጽዮናውያን እንቅስቃሴ ጀምሮ እስራኤል ካሏት ወዳጆች ዋነኞቹ በመላው ዓለም የሚገኙ ክርስቲያን ጽዮናውያን ናቸው። ከክርስቲያን ወዳጆቻችን የምናገኘው ድጋፍ ትልቅ ግምት የሚሰጠው መሆኑን ነው። ብዙዎች እየሰሙን በመሆኑ እስራኤል አሁን ስላለችበት ሁኔታና ሌሎች ጉዳዮች ላይ ማስተላለፍ የሚፈልጉት መልእክት ካለ? I appreciate it. To our Christian friends in Ethiopia, we first of all would like to say that Israel and Ethiopia and the Christians of Ethiopia and all Ethiopians, but I'm focusing on the Christians right now, we share አመሰግናለሁ። በኢትዮጵያ የሚገኙ ክርስቲያን ወዳጆቻችን መጀመሪያ ማለት የምፈልገው እስራኤልና በኢትዮጵያ ያላችሁ ክርስቲያኖች እና ለመላው ኢትዮጵያውያን አሁን ግን ለክርስቲያኖችም ቢሆን ጥሪ የማስተላልፈው ብዙ የጋራ ታሪክና መመሳሰሎች ያለን ህዝቦች ነን። ምንም እንኳን ጥቂት ጊዜ እዚህ ብቆይም ከኢትዮጵያና ከኢትዮጵያ ክርስቲያኖች ጋር ጠንካራ የቆየ ታሪክ እንዳለን ግን ይታወቃል። እስራኤል አሁን የምትገኝበት ሁኔታ በጣም አስቸጋሪ ሲሆን ከኢትዮጵያ ወዳጆቻችን የምናገኘው ማበረታታት እናደንቃለን። ለኛ የምትጸልዩትን ጸሎት እናደንቃለን። ለሀገራችንና ለህዝባችን ለኢየሩሳሌም ሰላም የምትጸልዩልን ማለቴ ነው። በዚህ አስቸጋሪ ጊዜ ብቻ ሳይሆን በፊታችን በሚኖረው ከጦርነቱ ማብቃት በኋላ በሚኖረው መልካም ጊዜም ትብብራችን ይቀጥላል። አሁን ማንኛውም አይነት እርዳታ ለህዝባችን ያስፈልገዋል። ይህን ትብብርና ግንኙነት አጠናክረንም እንቀጥላለን። አመሰግናለሁ። And again, any support that we get right now, it's very important for us, for our people. And we hope to continue seeing this support and to continue building this connection between us. Thank you. ሚስተር ቶሜር እጅግ አድርጌ ላመሰግነው እወዳለሁ። እኛም ለኢየሩሳሌም ሰላም መጸለያችንን እንቀጥላለን። በቢሮው ለዚህ ቃለ ምልልስ ፈቃደኛ ሆነው ስለተቀበሉን በድጋሜ ማመስገን እወዳለሁ። ያሬድ ስለተገናኘንና በፕሮግራማችሁ ላይ እንድቀርብ ስለጋበዛችሁኝ በጣም አድርጌ አመሰግናለሁ። በአውሮፓ፣ መካከለኛው ምስራቅ፣ በሩቅ ምስራቅ፣ በአፍሪካ ሀገሮችና በልዩ ልዩ ስፍራ በመላው ኢትዮጵያ ሆናችሁ በጀመም ቴሌቪዥንና በድንቅ ፍጻሜ ቲዩብ የምትከታተሉ ወገኖች ከሚስተር ቶሜር የእስራኤል ኤምባሲ በኢትዮጵያ ምክትል አምባሳደር ጋራ በነበረን ወቅታዊ ሁኔታን የተመለከተ ውይይት ጠቃሚ መረጃ እንዳገኛችሁ ተስፋ እናደርጋለን። የእግዚአብሔር ቃል እንደሚለው ለኢየሩሳሌም ሰላም ጸልዩ አንተን ለሚወዱ ሁሉ ሰላም ይሁን ስለሚል ሁላችንም አሁን እስራኤል ከገባችበት ከዚህ አጣብቂኝ እንድትወጣና
ሰላሟ እንዲረጋገጥ እግዚአብሔርም ደግሞ ከእስራኤል ተነስቶ ወደ ምድር ሁሉ የሚደርሰውን ጽድቅ እንዲያበዛ እንዲፈጸምም እንጸልይ ብዬ እላችኋለሁ። ጸጋና ሰላም ከሁላችን ጋር ይሁን። ተባረኩ።